እንዴት ናችሁ? ሁሉ ሰላም። በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ የቀረብኩት ለ10ኛ ክፍል የሚኒ ኬሚስትሪ ትምህርት ቪዲዮ ነው። በዛሬ ለሰናችን የምናየው ግሬድ 10 ኬሚስትሪ ዩኒት 3 ሪቪው ኤክሰርሳይዝ ፓርት 1 ይሆናል ማለት ነው። ለዩቲዩብ ቻናሉ አዲስ ሆናችሁ ሰብስክራይብ፣ ሼር እያደረጋችሁ ኬሚስትሪን ከኔ ጋር እንማራለን ማለት ነው። ዛሬ የምናየው በዚህ ትምህርት ቪዲዮ የምናየው ማለት ነው ከኩዌስችን ነምበር 1 እስከ ኩዌስችን ነምበር 2 ያሉትን ጥያቄዎችን አብረን እናያለን ማለት ነው። ወደ ጥያቄያችን እንግባ። choose the correct answer from the given alternative ከሚለው ጥያቄ ላይ የመጀመሪያው ጥያቄ የምናየው which one of the following solution show no current flow in an electrolytic cell ነው የሚለን። ኤሌክትሪክ ሊያስተላልፍ የማይችለው ሶሉሽን የትኛው ነው የሚለን። A water solution can conduct electricity. by the way water solution slightly electricity ማስተላለፍ ይችላል። ስለዚህ water solution ግዴታ ኤሌክትሪክ ኮንዳክት ማለት ይችላል። there is hydrogen plus ion and what OH minus ion። ሌላኛው B molten sodium chloride it is ionic compound። ስለዚህ ionic compound ስለሆነ sodium plus እና chlorine minus አለው። ሁለት አይነት conductivity of electricity ይኖሩናል ወይም ሁለት አይነት ኮንዳክሽኖች ይኖሩናል። metallic conduction እና electrolytic conduction። metallic conduction it is flow of current due to the presence of free movable electron ነው። ነፃ በሆነ ኤሌክትሮን እንቅስቃሴ ምክንያት ኤሌክትሪክ ይተላለፋል ማለት ነው። this one is a physical process. but electrolytic conduction of electricity ብለን የምንጠራው due to free movable ion ነው። ነፃ በሆነ የአዮኖች እንቅስቃሴ ነው ማለት ነው። ስለዚህ molten sodium chloride ብለን የምንጠራው it have free movable sodium plus ion and chlorine minus ion. so there is cation and anion. እነዚህ ነፃ የሆኑ anion እና cation በመኖራቸው ምክንያት there is conductivity of electricity. so molten sodium chloride can conduct electricity. C hydrochloric acid it is a strong acid and have hydrogen plus ion and chlorine minus ion in a form of solution. በሶሉሽን ፎርም ሃይድሮጅን ፕላስ አዮን እና ክሎሪን አዮኖች አሉት። እነዚህ ካታዮን እና አናዮን በመኖራቸው ምክንያት can conduct electricity. D sugar solution it is molecular compound ነው። ምንም አይነት አዮን ፎርም ማድረግ አይችልም። በሶሉሽን ደረጃ አዮን ፎርም ማድረግ አይችልም። ይሄ እንዴት ነው የምናውቀው? ለምሳሌ ግሉኮዝ C6H12O6 ዲዞልቭ ዞተር በመታደርጉበት ጊዜ ምን ሊሰጣችሁ ይችላል? ሶሉሽን ኦፍ ዋት C6H12O6 የሚባል ሶሉብል የሆነ ሶሉሽን ብቻ የምታገኙት። ግን ዜር ኢዝ ኖ ሃይድሮጅን ፕላስ አዮን ኦር OH ማይነስ አዮን ምንድነው ማለት ነው? እዚህ ላይ የሆነ አዮን ነገር አይኖርም ማለት ነው። አዮን ስለማይኖር ኤሌክትሪክ ኮንዳክት ሊያደርግልን አይችልም ማለት ነው። እና መልሳችን ከዚህ ጥያቄ መልሱ ዲ ነው ማለት ነው። so question number 1 ይሄን ይመስላል። question number 2 which of the following is not correct about voltaic cell? voltaic cell ኬሚካል ኢነርጂ ወደ ኤሌክትሪካል ኢነርጂ የሚቀይር ሴል ነው ማለት ነው። it have spontaneous reaction አለው። ኤሌክትሪክ ማመንጨት የሚችል ነው ማለት ነው። ስለዚህ which of the following is not correct about voltaic cell ይለናል ማለት ነው። voltaic cell የምናውቀው በምን መልክ ነው ማለት ነው? አንደኛ the anode is negative ይለናል። እዚች ላይ ቮልቴክ እና ኤሌክትሮላይት ሴል ሁለቱ ልዩነት ላሳያችሁ ለማስታወስ ያለው። ይችኛይቱ ኤሌክትሮላይት ሴል ብትሆን ሁለት ኤሌክትሮዶች ይኖሩናል። ሁለት ሜታል ኦፍ ስትሪፕ ይኖርና ማለት ነው። አንደኛው ለምሳሌ ይሄ ካቶድ ሊሆን ይችላል ማለት ነው። ይሄኛው አኖድ ሊሆን ይችላል። ግን ካቶድ እና አኖድ የምንለው ምንድነው? ከኤክስተርናል ባትሪ ሳይን ይወሰናል ማለት ነው። በኤክስተርናል ባትሪ ሳይን እንወስነዋለን። ያ ማለት ለምሳሌ ከፖዚቲቭ ተርሚናል የሚታሰርና ከኔጌቲቭ ተርሚናል የሚታሰር ከሆነ ልዩነቱ ምንድነው? ፖዚቲቭ ተርሚናሉ የሚሆነው አኖድ ነው። ይሄ ኤሌክትሮላይት ሴል ነው። ኔጌቲቭ ተርሚናሉ ደግሞ ምንድነው ማለት ነው? ካቶድ ነው ማለት ነው። ስለዚህ በዚያ መልኩ ይሄ ኤሌክትሮላይት ሴል ብለን እንጠራዋለን። በጋልቫኒክ ሴል ግን ሁለት ሳይቶች ናቸው አሉ። ሁለት አኖድ ለብቻው ነው፣ ካቶድ ለብቻው ነው። አኖድ ላይ የሚቀመጠው አንድ ኤሌክትሮን ነው።
ካቶድ ላይ የሚቀመጠውም ሌላ ኤሌክትሮድ ነው ማለት ነው። ሁለቱም ባንድ የምናገናኝበት ሳልት ብሪጅ ይባላል። ከዛ እዚህ ላይ የሚገጠመው ባትሪ ሳይሆን ቮልት ሜትር ነው። ስለዚህ አኖድ ብለን የምንጠራው እዚህ ላይ አኖድና ካቶድን ለመለየት ሲፈልጉ ካቶድ it is ፖዚቲቭ ተርሚናል ነው። አኖድ ደግሞ ኔጌቲቭ ተርሚናል ነው ማለት ነው። ፍሎ ኦፍ ኤሌክትሮን ፍሮም አኖድ ቱ ካቶድ ሲሆን በጋልቫኒክ ሴል ጊዜ በኤሌክትሮላይት ግን ከካቶድ ወደ አኖድ ነው። ፍሮም ኔጌቲቭ ተርሚናል ቱ ፖዚቲቭ ተርሚናል ነው ማለት ሁለቱ ልዩነት አላቸው ማለት ነው። ስለዚህ ቮልቴጅ ሴል ለምጣው it is one types of galvanic cell ነው ማለት ነው። አኖድ is negative, yes it is negative. B the cathode is positive, yes it is positive. Not correct ነው የሚጠያቀው። oxidation takes place at the cathode, no. አኖድ ላይ ካቶድ ላይ የሚካሄደው ሪአክሽን በኤሌክትሮላይት ሴልም በጋልቫኒክ ሴልም ዘሴም ነው ማለት ነው። ልዩነት የለውም። ስለዚህ ሲ ላይ ኦክሲዴሽን ሁልጊዜ የሚካሄደው አኖድ ላይ ነው። በጋልቫኒክም በኤሌክትሮላይት ሴልም ጊዜ ሪዳክሽን የሚካሄደው ደግሞ ካቶድ ላይ ነው። ሁለቱም ላይ የሚካሄዱበት ሪአክሽን ታይፑ አይቀየርም። ካቶድ ሪዳክሽን፣ አኖድ ኦክሲዴሽን። ስለዚህ ኦክሲዴሽን ቴክስ ፕሌስ አዝ ካቶድ የሚለው ነገር መልስ አይደለም ማለት ነው። እና መልሱ ለዚህ ጥያቄ ኖት ኮሬክት ለሚለው ማለት ነው ሲ ይሆናል ማለት ነው። ዲ ሪዶክስ ሪአክሽን ፕሮዲዩስ ኤሌክትሪሲቲ ኢን ዘ ሴል፣ የስ voltaic cell can change chemical energy to electrical energy. Question number 3. Question number 3. Which of the following condition is not used to electroplate trimate of iron with chromium ነው የሚለን። እንግዲህ ኤሌክትሮፕሌት ለማድረግ አይረን በክሮሚየም ኤሌክትሮፕሌትን ለማድረግ ብትፈልጉ አኖድና ካቶድን አንድ ጊዜ ነግራቸዋለሁ። እዚች ላይ ምን ታደርጋላችሁ? አኖድ ላይ የምናስቀምጠው ሁልጊዜም ለፕሌቲንግ የምንጠቀመው ማቴሪያል ነው። እዚህ ላይ ክሮሚየም ምን ይሆናል ማለት ነው? አኖድ ይሆናል ማለት ነው። ካቶድ ላይ ደግሞ የምናስቀምጠው ዲፖዚት የሚደረግበት ማቴሪያል ነው። ስለዚህ እዚህ ላይ መቀመጥ ያለበት ማቴሪያሉ አይረኑ ነው ማለት ነው። አይረን ማለት ነው። አይረንን በክሮሚየም ኮት ለማድረግ ቢፈልጉ ኮት ማድረጊያው አኖድ ይሆናል። ኮት የሚደረገው ደግሞ የሚሸፈነው ማቴሪያል ካቶድ ላይ ይሆናል ማለት ነው። ስለዚህ ዩዚንግ ክሮሚየም አስ ዘ አኖድ የስ፣ ዩዚንግ አን ኤሌክትሮላይት ኮንቴይኒንግ አይረን 3 ኖ፣ ቢኮዝ አይረንኛ ሶሉሽን አያስፈልገንም፣ ኮት ማድረጊያ ብቻ የሚያስፈልገን ማለት ነው። ዩዚንግ ዘ ትራይ አስ ዘ ካቶድ ይለናል። የስ ካቶድ ላይ ነው የምናስቀምጠው። ሌላኛው ዩዚንግ አን ኤሌክትሮላይት ኮንቴይኒንግ ክሮሚየም አዮን የስ፣ ይሄኛው ኮት ማድረጊያ ሶሉሽን እንጠቀማለን እና መልሳችን ቢ ይሆናል ማለት ነው። ኩዌስችን ነምበር 4 ኤሌክትሮላይሲስ ኢዝ ኖት ዩዝድ ፎር ዋት? ኤሌክትሮላይሲስ ለምንድን ነው የማይጠቅመን? ኤ ፒዩሪፊኬሽን ኦፍ ሜታል ይጠቅመናል። ቢ ፕሮዳክሽን ኦፍ ሜታል በደንብ ይጠቅመናል። ሲ ኤሌክትሮፕሌቲንግ ኦፍ ሜታል የስ በጣም እንጠቀምበታለን። ዲ ፕሮዳክሽን ኦፍ ኤሌክትሪሲቲ ዘ አንሰር ኢዝ ዲ። ምክንያቱም ኤሌክትሮላይሲስ ኤሌክትሪካል ኢነርጂን ወደ ኬሚካል ኢነርጂ ነው እንጂ የሚቀይረው ኬሚካል ኢነርጂን ወደ ኤሌክትሪክ አይቀይርም ማለት ነው። ፕሮዳክሽን ኦፍ ኤሌክትሪሲቲ ማለት ኬሚካል ኢነርጂ ወደ ኤሌክትሪሲቲ ቀይራ እንደማለት ነው። ስለዚህ ኤሌክትሮላይሲስ ደግሞ ይሄ ባህሪ የለውም ማለት ነው። ሶ ዘ አንሰር ኢዝ ዲ ማለት ነው። ኩዌስችን ነምበር 5 which substance is not used in ሊክላንች ሴል? የትኛው ሰብስታንስ ነው ሊክላንች ሴል ላይ ማንጠቀመው የሚለን? በሱ ጊዜ የምንጠቀማቸው ሰብስታንሶች አሉ። ምን ይኖራል? ዚንክ ሜታል፣ ግራፋይት ወይም ካርበን፣ አሞኒየም ክሎራይድ መጠቀም እንችላለን። አሲድ ፔስት፣ ማንጋነስ ፎሮክሳይድ እንጠቀማለን። እነዚህ አይነት ሶሉሽኖችን እነዚህ አይነት ማቴሪያሎችን ቶታሊ እንጠቀማለን። ግራፋይት አለ፣ ካርበን ማለት ነው። ሌላው ፔፐር ሊሆን ይችላል። የሆነ ፔፐር ሁለቱን ኢን ኮንታክት እንዳይሆኑ የምንጠቀመው ማቴሪያል ይሆናል ማለት ነው። ስለዚህ ኤ ሰልፈሪክ አሲድ እንጠቀም። ሰልፈሪክ አሲድ ለድራይ ሴል ሳይሆን የምንጠቀመው ለሊድ ስቶሬጅ ባትሪ ነው። ሶ ዘ አንሰር ኢዝ ኤ። ቢ እንጠቀማለን፣ አሞኒየም ክሎራይድ እንጠቀማለን። ሲ ማንጋነስ ፎሮክሳይድ እንጠቀማለን። ሌላኛው ደግሞ ፓውደር ካርበን በደንብ እንጠቀማለን። እነዚህ ነገሮች አሉ። ሶ ዘ አንሰር ኢዝ ኤ ነው ማለት ነው። Question number 6 which one of the following is correct about automobile battery or lead storage battery? አውቶሞቢል ባትሪ ስንል ስለሱ ትክክል የሆነው ነገር እናውራ ካል ምን እናደርጋለን ማለት ነው። በመጀመሪያ በውስጡ የያዘውን ነገር እንውሰድ። አኖድ ብለን የምንጠራው ምንድነው? በሱ ጊዜ አኖዳችን
ሊድ ሜታል እንደሆነ ካቶድ ብለን የምንጠራው ደግሞ ሊድ ፎር ኦክሳይድ ነው ማለት ነው። ሌላኛ 35% ባይማስ ሰልፈሪክ አሲድ በውስጡ ይዟል። ኬሚካል ኤነርጂን ወደ ኤሌክትሪካል ኤነርጂ ይቀይራል። እሱም ደግሞ 12 ቮልት ወይም ከ6 እስከ 12 ቮልት ፕሮዲዩስ ማድረግ ይችላል ማለት ነው። ኤንዶሴት ኢዝ ቻርጀብል ነው ማለት ነው። እነዚህ ባህሪዎች ካወቅን በኋላ ወደ መልሳችን መግባት እንችላለን። ስለዚህ እዚህ ላይ የምናየው ምንድነው? the electrode in the battery are graphite electrode no graphite electrode አይደለም። ኤሌክትሮዳችን ሊድ ፎር ኦክሳይድ እና ሊድ ሜታል ነው ማለት ነው። b each cell in the battery deliver 1.5 no 1.5 ድራይ ሴል ነው የሚያመርተው። እሱ ግን እያንዳንዳቸው ሴል 2 ቮልት ነው የሚያመርተው 2 ቮልት ማለት ነው። c the electrolyte is aqueous solution sulfuric acid solution ነው yes lead for oxide is used as anode no it is cathode so the answer is c ማለት ነው። c ነው መልሳችን። sulfuric acid solution አለው በውስጡ ማለት ነው። question number 7 which of the following occur during electrolysis of the molten binary salt of metal ነው የሚለን። which of the following occur during electrolysis of the molten binary salt of what metal ነው የሚለው። molten ከተባለ እንገራችሁ። ለምሳሌ ሞልተን ስቴት ስትወስዱ በምን ላይ መሰላችሁ? እዚች ላይ ሶዲየም ክሎራይድን ነው። ሶዲየም ክሎራይድን መልት በመታረጉበት ጊዜ ሞልተን ስቴት በሚሆንበት ጊዜ ወደ ምን ይኖርና ማለት ነው? we have two types of charge ሶዲየም ሊኩዊድ እና ሶዲየም ፕላስ ሊኩዊድ እና ምን ይኖርና ማለት ነው? ክሎሪን ማይነስ ሊኩዊድ ይኖርና ማለት ነው። እና ይሄኛው ሶዲየም ካቶድ ላይ ከመጣ በኋላ ሶዲየም ፕላስ አዮን አፍተር ጌን ኤሌክትሮን ማለት ነው። ዋን ኤሌክትሮን ጌን ካደረገ በኋላ ሶዲየም ሜታልን ፕሮዲዩስ ያደርጋል። ሌላ ምንም ነገር አይሰራም ማለት ነው። ይሄኛው ክሎሪን ደግሞ ባላንስ ለማድረግ ባይ ዘ ዌይ ቺን ቱ እናደርጋት እቺንም ቱ ይሄ ክሎሪን ደግሞ ቱ ክሎሪኖች ቢኖሩ ማለት ነው። ይሄን ባላንስ እናደርገው ቺን ቱ እናደርጋት። ሁለት ክሎሪኖች አፍተር ሉዚንግ ቱ ኤሌክትሮን ሁለት ኤሌክትሮኖች ሉዝ ካደረጉ በኋላ ክሎሪን ጋዝን እና ሁለት ኤሌክትሮን ሉዝ አድርጎ ይቀመጣል ማለት ነው። ስለዚህ እዚህ ላይ የምናገኘው የሚመረተው ሁለት ነገር ካቶድ ላይ ሶዲየም ሜታል ይመረታል፣ አኖድ ላይ ክሎሪን ጋዝ ይመረታል ማለት ነው። ከዛ ውጭ ሌላ ነገር የለውም ማለት ነው። ስለዚህ ወደ ምርጫ ስንገባ ምን አለ? A the metal in the salt will deposit on the cathode ሜታሉ ካቶድ ላይ ዲፖዚት ይሆናል። yes B reduction will take place what as the anode ይለናል። this false በፍጹም ሊሆን አይችልም ማለት ነው። አኖድ ላይ ሁሉ ጊዜ የሚካሄደው ኦክሲዴሽን ነው። C oxidation will take place as the cathode ማን ጉዳይ ነው። D no current will flow through the molten salt ይላል። molten salt ማለት ኤሌክትሮላይሲስ ለማካሄድ ግዴታ ከረንት ፍሎ ያስፈልገናል። ስለዚህ ዲ አይሆንም ማለት ነው። so the answer is A metal in the salt will deposit on the cathode ለምሳሌ ሶዲየም ሜታል ካቶድ ላይ ዲፖዚት ይሆናል ማለት ነው። question number 8 which substance does not conduct electricity የትኛው ሰብስታንስ ነው ኤሌክትሪክስ ሊያስተላልፍ የሚችለው ነው የሚለን። ይሄንን ሁሉም የተሰጡን ኮምፓውንድ ስለሆኑ ለእናንተ ሁለት ነገሮችን ብቻ ነግራችኋለሁ። አንደኛ ሶሉሽን ኦፍ አዮኒክ ኮምፓውንድ ኤሌክትሪክ ማስተላለፍ ይችላሉ። ሌላኛው ደግሞ ሞልተን የቀለጡ በእነሱ የሚያደርጋማኑ ኤሌክትሪሲቲ ሊያስተላልፉ ይችላሉ ማለት ነው። እነዚህ ሁለት ነገሮችን ካየን ግዴታ ለምሳሌ ሶሊድ ካልሽየም ክሎራይድ ኤሌክትሪክ ማስተላለፍ አይችልም። አለቀ። ሌላ ቦታ መሄድ አያስፈልገንም። አንድ ምርጫ ስለሆነ ያለ ሃይድሮክሎሪክ አሲድ ይችላል ዲሉት ሶሉሽን ስለሆነ ሶዲየም ክሎራይድ ሶሉሽን ይችላል። ሞልተን ስቴት ይችላል ማለት ሞልተንና ሶሉሽን ግዴታ በኮምፓውንድ ደረጃ ለአዮኒክ ኮምፓውንድ ያገለግላል። ለሞሌኪላር ኮምፓውንድ ግን አይቻልም ቻርጅ ስለማይሰጡ። ስለዚህ ይሄ በዚህ አይነት መልኩ መመለስ ትችላላችሁ። question number 9 two copper electrodes inserted in a copper sulfate solution are connected to 12 volt battery the electrode connected to the end of the battery marked with a negative sign is ነው የሚለን። ይህ ማለት አኖድ ነው ወይስ ካቶድ ነው የሚሆን ነገር ለመለየት እንድንችል በመጀመሪያ ኤሌክትሮላይት ሴልን ፎርም ለማድረግ ሰርቴን ባትሪ ቢኖራችሁ ይሄ ባትሪ ሁለት ጫፎች ይኖርታል። ፖዚቲቭ ተርሚናል እና ኔጌቲቭ ተርሚናል አለ። ከኔጌቲቭ ተርሚናሉ በኩል ኢንሰርት የምናደርገው ወይንም አታች የምናደርገው ስትሪፕ ኦፍ ሜታል ካቶድ ይባላል ማለት ነው። ሁልጊዜም ካቶድ ብለን እንጠራዋለን።
ከፖዚቲቭ ተርሚናል በኩል የምታስሩት ደግሞ ስትሪፕ ኦፍ ሜታል ወይንም ኤሌክትሮድ አኖድ ተብሎ ይጠራ ማለት ነው። ሁሉንም በአንድ የሚይዛቸው ሶሉሽን ኮንቴነር ይኖረናል። እዚህ ውስጥ የምንጠቀሙ ደግሞ ኤሌክትሮላይት ነው። ላይክ ዚስ ዋን ኢዝ ኮፐር ሰልፌት እና የዚህ ጥያቄ ምንድነው ቱ ኮፐር ኤሌክትሮድ ይሄኛው ኮፐር ቢሆን ይሄም ኮፐር ኤሌክትሮድ ቢሆን ማለት ነው። እና እነዚህ ኤሌክትሮድ ደግሞ ኮኔክት የተደረጉት ከኤክስተርናል ባትሪ ጋር ኔጌቲቭ ሳይኑ ይችኛይቱ ጫፍ ምን ኢንዲኬት ታደርጋለች ነው ጥያቄ የሚለን። ሶ ዚስ ዋን ኢዝ ካቶድ ካቶድን ነው ኢንዲኬት የሚያደርግልን ይሄ ካቶድ ብለን እንጠራዋለን ማለት ነው። ወደ ምርጫችን ስንገባ ኤ አናየን ይባላል በፍጹም። ቢ አኖድ ይባላል በፍጹም። ሲ ካቶድ ሶ ዘ አንሰር ኢዝ ሲ። ዲ ካታየን ይለናል። ካታየን ወደዛ ሚግሬት ሊያደርጉ ይችላሉ ግን ተርሚናሉ ካቶድ ተብሎ ይጠራል ማለት ነው። ኩዌስችን ነምበር 10 the charge carrier in electrolytic conduction are ሁለት አይነት ኤሌክትሪካል ኮንዳክቲቪቲ ይኖርናል ወይም ኮንዳክሽን ይኖርናል። ሜታሊክ ኮንዳክሽን ኤንድ ኤሌክትሮላይቲክ ኮንዳክሽን። ሜታሊክ ኮንዳክሽን ፍሎ ኦፍ ከረንት ዲው ቱ ዘ ፕሬዘንስ ኦፍ ፍሪ ሙቬብል አዮን ነው ያለው። ለምሳሌ በአዮን ደረጃ። ኦኬ ኩዌስችን ነምበር 10 question number 10 the charge carrier in electrolytic conduction are anion only, B cation only, C cation and anion, D delocalized electron. electrolytic conduction ብለን የምንጠራው flow of current ወይም flow of charge due to the presence of free movable ion ማለት ነው። እነዚህ አዮኖች ካታዮን እና አናዮኖች ናቸው ማለት ነው። ሁልጊዜም በሁለት አይነት መንገድ ማየት አለብን። ዲው ቱ ፍሪ ሙቭመንትስ ኦፍ ኤሌክትሮን ኦር ሎካላይዜሽን ኦፍ ኤሌክትሮን ሜታሊክ ኮንዳክሽን ይባላል። ኤሌክትሮላይቲክ ኮንዳክሽን ደግሞ ዲው ቱ ዘ ፕሬዘንስ ኦፍ ፍሪ ሙቬብል ቻርጅ ካታዮን ኤንድ አናዮን ማለት ነው። በሁለቱ ቻርጅ ኬሪየሮች የሚጠሩ ካታዮን እና አናዮኖች ናቸው ማለት ነው በኤሌክትሮላይት ሴል ጊዜ። ሶ መልሳችን ሲ ነው ማለት ነው። ኩዌስችን ነምበር 11 when electric current is applied externally which of the following produce redox reaction ነው። redox reaction ብለን የምንጠራው ምን አይነት ሪአክሽን ነው? በመጀመሪያ redox reaction ስንል ኦክሲዴሽን ኤንድ ሪዳክሽን የሚያካሂድ ከነዚህ መካከል እንጨት መቼም በፍጹም redox reaction ብቻውን አያካሂድም። ሲ ሶሊድ ሹገር ሁለቱም ልዩነት የላቸውም። ሴሉሎስ ልዩነት የላቸውም። ዳይመንድ ኤሌክትሪሲቲ ኮንዳክት ማድረግ አይችልም። ቢ ኤሌክትሮላይት ሴል ነው። ኤሌክትሮላይት ሴል ብለን የምንጠራው ከኤሌክትሮኬሚካል ሴሎች መካከል ነን ስፖንታኒየስ የሆነ በኤክስተርናል ኤነርጂ ብቻ ፎሎ አፕ ማድረግ የሚችል ታይፕስ ኦፍ ኤሌክትሮኬሚካል ሴል ኤሌክትሮላይት ሴል ነው ማለት ነው። ስለዚህ ኤክስተርናል ኤሌክትሪክ አፕላይ በማድረግ ሪዶክስ ሪአክሽን ካሪድ አውት የሚያደርገው ኤሌክትሮላይቲክ ሴል ተብሎ ይጠራ ማለት ነው። ዘ አንሰር ኢዝ ቢ። ኩዌስችን ነምበር 12 during the electrolysis of fused sodium chloride the anode have reaction involved ይለናል። እንግዲህ ፊውዝድ ሶዲየም ክሎራይድ ስንል ሞልተን የሆነ ሶዲየም ክሎራይድ ማለት ነው። ሶዲየም ክሎራይድ ሊኩዊድ ወይም ጋዝ ስቴት ፊውዝድ ከሆነ በኋላ ማለት ነው ምን ይኖሩታል ማለት ነው? ሶዲየም ፕላስ አዮን ብቻውን ይኖራቸዋል። እንዲሁም ደግሞ ክሎሪን ማይነስ አዮን ሌላ አዮኖች ይኖራቸዋል ማለት ነው። ይሄ ሊኩዊድ ነው ወይም ጋዝ ነው ማለት ነው። ስለዚህ ሌላ አዮኖች አይኖሩንም። ካቶድ ላይ ብለን የምንጠራው ካቶድ ላይ የሚጨው ጊዜም ካቶድ ኔጌቲቭ ተርሚናል ስለሆነ ካታዮኖች ናቸው ወደሱ ሙቭ የሚያደርጉት። ስለዚህ ካቶድ ላይ ሪዳክሽን ወይም ጌን ኦፍ ኤሌክትሮን ይካሄዳል ማለት ነው። ምን ፎርም ያደርጋል? ሶዲየም ሶሊድን ፎርም ያደርጋል ማለት ነው። ክሎሪን ደግሞ አናይን ስለሆነ አኖድ ደግሞ ፖዚቲቭ ተርሚናል ስለሆነ ወደዛ ነው ሚግሬት የሚያደርገው። ስለዚህ 2 ሞል ኦፍ ክሎሪን አፍተር ሉዚንግ 2 ኤሌክትሮን ኢት ፎርም ክሎሪን ጋዝ ፕላስ 2 ኤሌክትሮን ነው። ይሄንን ባላንስ ማድረግ እንችላለን ማለት ነው። ይሄን 2 ሞል አድርገን ባላንስ ማድረግ እንችላለን ማለት ነው። በዚህ አይነት መልኩ ነው። ስለዚህ አኖድ ላይ የሚመረተው ፕሮዳክት አኖድ ሃፍ ሪአክሽን ብለን የምንጠራው ኦክሲዴሽን ያካሄደ ክሎሪን አዮን ወደ ክሎሪን ኢለመንት ወይ ሞለኪልነት ይቀየራል ማለት ነው። ሶ ኦክሲዴሽን ኦፍ ሶዲየም አተም ቱ አዮን አይሆንም። ሪዳክሽን ኦፍ ክሎሪን አተም ቱ ጊቭ ክሎሪን አዮን አይሆንም። ሪዳክሽን ኦፍ ሶዲየም አዮን ቱ ፎርም ፍሪ ሜታል። ዲ ኦክሲዴሽን ኦፍ ክሎሪን አዮን ቱ ኢለመንታል ክሎሪን ነው የሚለን። ሶ ዘ አንሰር ኢዝ ዲ ነው ማለት ነው። ኩዌስችን ነምበር 13 ሜታል ኮንዳክት ኤሌክትሪሲቲ
due to free movable of ion, electron, free movable of electron, or due to the presence of delocalized electron or not fixed electron. ፊክስድ ባልሆኑ ኤሌክትሮኖች ምክንያት አለም ደግሞ ዲሎካላይዝ ማድረግ በሚችሉ ኤሌክትሮኖች ምክንያት ሜታል ኤሌክትሪሲቲ ኮንዳክት ማድረግ ይችላል። ባይ ዘ ዌይ ሜታል ሲ ኦፍ ኤሌክትሮን ይባላል። ስለዚህ ኤ ፍሪ ሙቪንግ አዮን ኤሌክትሮላይቲክ ኮንዳክሽን ነው። ቢ ኦል ኤሌክትሮን ሂልድ ኢን ፊክስድ ፖዚሽን፣ ሂልድ ፊክስድ ፖዚሽን ከተደረጉ ነፃ እንቅስቃሴ የማያደርጉ ከሆነ ዜር ኢዝ ኖ ፍሎ ኦፍ ከረንት ማለት ምንም አይነት ከረንት ፍሎ ሊያደርግ አይችልም፣ ወይ ኤሌክትሪሲቲ ላይኖራቸው ይችላል ማለት ነው። ስለዚህ ሲ ዲሎካላይዝድ ኤሌክትሮን፣ ይሄ ፍሪ ሙቬብል ኤሌክትሮን ሶ ዘ አንሰር ሲ ነው። ቫላንስ ኤሌክትሮን ሜታል እና ሜታል ቫላንስ ኤሌክትሮን ይኖራቸዋል እና መልሳችን ሲ ይሆናል ማለት ነው። ዘ አንሰር ሲ። ኩዌስችን ነምበር 14 increase the concentration of ion in an electrolytic solution ይላል። የአዮኑን ኮንሰንትሬሽን ብንጨምር በኤሌክትሮላይቲክ ሶሉሽን ውስጥ ማለት ነው። ኤ increase the extent of conduction of what electricity through it. B decrease the extent of conduction of what electricity through it. C has no effect on the conduction of electricity. D change the direction of electroflow. So the answer is increasing the concentration of the electrolyte or a solution that contains cation and anion increase the extent of what conduction of electricity through the solution ማለት ነው። በሶሉሽን ውስጥ ያለው የኤሌክትሪሲቲ ኮንዳክቲቪቲ መጠን ይጨምራል ማለት ነው እና the answer is A ነው ማለት ነው። question number 14. question number 15 voltaic cell or galvanic cell. voltaic cell or galvanic cell and electrolytic cell are similar in that ሁለቱም ሲሚላር የሚያደርጋቸው አንድ ነገር ብቻ ነው። ምንድነው ሲሚላር የሚያደርጋቸው? የመጀመሪያው ምንድነው? አኖድ የሚባለው በኤሌክትሮላይት ሴል እና ካቶድ የሚባለው በኤሌክትሮላይት ሴል ላይ የምናየው ካቶድ ላይ ሁልጊዜም ሪዳክሽን ይካሄዳል፣ አኖድ ላይ ሁልጊዜም ኦክሲዴሽን ይካሄዳል ማለት ነው። ይሄ ነገር አይቀየርም ሁለቱም ላይ ማለት ነው። ካቶድ ሁልጊዜም ሪዳክሽን ያካሄዳል፣ አኖድ ደግሞ ኦክሲዴሽን ያካሄዳል ማለት ነው። ስለዚህ በዚህ መሰረት ሁለቱን አንድ ላይ ያደርጋቸው የሚችለው oxidation reaction takes place at anode for both electrochemical cell ማለት ነው። በሁለቱም ኤሌክትሮኬሚካል ሴል አኖድ ላይ እና ካቶድ ላይ የሚደረገው ሪአክሽን በፍጹም ሊቀየር አይችልም ማለት ነው። A the anode is positive and the cathode is negative in both types of cell በፍጹም የተቀያየረ ነው፣ የተለያየ ነው፣ ልዩነት አላቸው። B oxidation half reaction occur at the cathode in both type of cell ይላል። ኦክሲዴሽን ሃፍ ሪአክሽን የሚካሄደው ማለት ነው ካቶድ ላይ ሳይሆን በሁለቱም ላይ ካቶድ ላይ አይደለም የሚካሄደው፣ ሁለቱም ላይ አኖድ ላይ ነው ኦክሲዴሽን የሚካሄደው። ካቶድ ላይ ደግሞ ሁልጊዜም ሪዳክሽን ነው የሚካሄደው ማለት ነው። ስለዚህ both types of cell contains two electrode in contact with electrolyte በፍጹም ኤሌክትሮላይት ሴል ሁለቱም ኤሌክትሮድ ሶሉሽኑ ይነኩታል። በጋልቫኒክ ሴል ግን ሁለቱም ኤሌክትሮድ በተለያየ እቃ ነው የሚሆኑት ማለት ነው። ዲፈረንት ኦብጀክት ውስጥ ነው የሚኖሩት ማለት ነው። ዲ ሪዳክሽን ኦፍ ሪአክሽን ኦከር አዝ አኖድ ኢን ቦዝ ታይፕ ኦፍ ሴል ነው የሚለን እና ከነዚህ መካከል ዘ አኖድ ኢዝ ፖዚቲቭ ኤንድ ዘ ካቶድ ኢዝ ኔጌቲቭ ኢን ቦዝ ታይፕ ላይ የሚለው ኦክሲዴሽን ኦፍ ሪአክሽን ኦከር አዝ ካቶድ ኢን ቦዝ ታይፕ ኦፍ ሴል አይሆንም። ቦዝ ታይፕ ኦፍ ሴል ኮንቴንስ ቱ ኤሌክትሮድ ኢን ኮንታክት ዊዝ ኤሌክትሮላይት። ሶሪ ሁለቱ ሊገናኙ አይችሉም ግን ሁለቱም ኤሌክትሮድ ሶሉሽን ይነካሉ፣ ግዴታ ነው። ኤሌክትሮኖቹ በተለያየ እቃ ቢሆንም ይነካሉ እና እዚህ ላይ ማስተካከያ አድርጉ። ሶ ዘ አንሰር ኢዝ ሲ ማለት ነው። መልሱ ሲ ነው። ያ ማለት እንዴት ነው? ይሄ ነው ግልጽ ላድርግላችሁ። የ15ኛ ለምሳሌ ይሄ ጋልቫኒክ ሴል ቢሆን እዚህ ላይ አንድ ኤሌክትሮድ ብታስቀምጡ እዚህ ሌላኛ ኤሌክትሮድ ብታስቀምጡ ይሄኛው ኤሌክትሮድ ከኤሌክትሮላይቱ ጋር ይገናኛል፣ ይሄኛው ይገናኛል ማለት ነው። በኤሌክትሮላይት ቲምስ ወስዱ ሁለቱም አንድ እቃ ውስጥ ይነኩታል። ኤሌክትሮላይት ሶሉሽን ውስጥ ያለውን ነገር ስለሚነኩት ሰው መልሳችን ሁለቱም ያመሳሰላቸው እሱ ነው ማለት ነው። question number 16 the conduction of electricity through each of the following substance is caused by the migration of ion except in one case. the exception is ምንድነው የሚለው ሁለት አይነት ኮንዳክቲቪቲ ኦፍ ኤሌክትሪሲቲ ይኖረናል፣ ሜታሊክ እና ኤሌክትሮላይቲክ። ሜታሊክ ዲዩ ቱ ፍሪ ሙቬብል ኦፍ ኤሌክትሮን ነው።
ኤሌክትሮላይቲክ ደግሞ ዱ ቱ ፍሪ ሙቬብል ኦፍ ካታዮን ኤንድ አናዮን ኦር ቻርጅ እና ጥያቄው the conduction of electricity through each of the following substance is caused by the migration of ion migration of ion ማለት it is charge ማለት ነው positive ion and negative ion አለም ደግሞ cation and anion ማለት ነው except in one case the exception is a fused lead bromide yes lead bromide ማለት it is ionic compound lead metal አለ bromine አለ ስለዚህ cation and anion አለበት ማለት ነው fused ከሆነ ስለዚህ አይሆንም b molten potassium chloride potassium plus ion and chlorine minus ion አለ ይሄም ፍጹም አይሆንም ሲ aqueous solution of sodium chloride sodium plus ion and chlorine minus ion እነዚህ ሁሉ free movable ion አላቸው ማለት ነው ሁሉ ማለት ነው except d graphite the only non-metal that conduct electricity because graphite is one types of ካርበን አሎትሮፕ ማለት ነው የካርበን አሎትሮፕ ነው ካርበን ደግሞ እንደነን ሜታል ነው አክት የሚያደርገው ስለዚህ መልሱ ዲ ነው ማለት ነው ባይሆን ሳይሆን በፍሪ ሞዌል ኦፍ ኤሌክትሮን ነው question number 17 for different solution of equal volume 1 liter were prepared by dissolving 1 mole of each of the following substance the conduction of electricity is least in the solution contain A hydrochloric acid እና ናይትሪክ አሲድ ሁለቱም ስትሮንግ አሲዶች ናቸው ስትሮንግ ኤሌክትሮላይት ይባላሉ ሃይ ኮንዳክቲቪቲ ኔቸር አላቸው በዋተር ዲዞልቭ ስታደርጉ 100% አዮናይዝድ ወይም ሶሉብል የሚሆን ከሆነ ስፔሻሊ አዮኒክ ኮምፓውንድ እንዲሁም ደግሞ አሲዶች ከሆኑ ማለት ነው ሃይ ኮንዳክቲቪቲ ኔቸር አላቸው ለምሳሌ ሰልፈሪክ አሲድ ካርባትሪ በመሆን ያገለግላል ሲ አሴቲክ አሲድ is weak acid it is slightly soluble in water በዋተር slightly soluble ቢሆንም ወይም slightly ionized ማለት ነው slightly ionized ነው ስለዚህ amount of cation and anion formed during the dissolution of acetic acid it is a small amount በዚህ ምክንያት ኤሌክትሪሲቲ የሚያስተላልፍበት መጠኑ ደካማ ነው ማለት ነው ማን አሴቲክ አሲድ ዲ ፖታሺየም ክሎራይድ it is strong electrolyte ነው ionic compound ነው ስትሮንግ ኤሌክትሮላይት ነውና መሳችን ሲ ሆና ማለት ነው ምንም እንኳን ኢኳል አማውንት ብንጠቀም በዋተር ዲዞልቭ ሲሆኑ ብዙ አዮን መስጠት የማይችሉ ዊክ ኤሌክትሮላይት ብለን እንጠራቸዋለን ዊክ አሲድ ዊክ ቤዝ ዊክ ኤሌክትሮላይት ስትሮንግ አሲድ ሶሉብል አዮኒክ ኮምፓውንድ የሆኑ ወይንም ሞልተን ስቴት ፎርም ማድረግ የሚችሉ አዮኒክ ኮምፓውንዶች ስትሮንግ ኤሌክትሮላይቶች ናቸው ማለት ነውና መልሳችን ሲ ነው ማለት ነው ለዚህ ጥያቄ question number 18 A strong electrolyte differ from weak electrolyte in that strong electrolyte strong electrolyte እና weak electrolyte ስታወዳድሩ strong electrolyte በዋተር 100% ionized መሆን የሚችል ionized ወደ አዮንነት የሚቀየር ለምሳሌ ያሳያችሁ ይሄ ሶዲየም ክሎራይድን በዋተር ዲዞልቭ ብታደርጉት ዲዞልቭ ዋተር ብታደርጉ you have 100% amount of sodium plus ion and what chlorine minus ion እዚህ ላይ ለምሳሌ 1 ሞላር ቢሰጥ እዚህም 1 ሞላር ነው የሚኖራችሁ እዚህም 1 ሞላር ነው እንደዚህ አይነቶቹ 100% አዮናይዝድ የሚሆኑ ስትሮንግ ኤሌክትሮላይት ሲባሉ በትንሽ ኤክስቴንት ግን አዮናይዝድ የሚሆኑ ዊክ ኤሌክትሮላይት ይባላሉ ማለት ነው ስለዚህ ስትሮንግ ኤሌክትሮላይትስ ዲፈር ፍሮም ዊክ ኤሌክትሮላይት in that strong electrolyte A are proper conductor that weak electrolytes B ionized to smaller extent አይሆንም C produce greater number of ion in aqueous solution as compared to weak electrolyte ነውና መልሳችን C ይሆናል ማለት ነው question number 19 which of the following is wet voltaic cell ማለት ፈሳሽ የሆነ ማለት ነው ካር ባትሪ ነው ብዙ ጊዜ ፈሳሽ የሆነ ባትሪ ብለን የምንጠራው ካር ባትሪ ነው ማለት ነው በውስጡ ያለው ዌት ኤሌክትሮላይት ይባላል ማለት ነው ሪፍላንች ሴል ማለት ድራይ ሴል ማለት ነው ኤ አይሆንም ሴል ዩዝድ ኢን ኤሌክትሮኒክስ ይሄኛው ብዙ ጊዜ እኛ በዚህ የምንጠቀም ሴል ዩዝድ ኢን ኤሌክትሮኒክስ ይሄኛው ዌት ተብሎም አይጠራም በፍጹም አንጠቀመው ማለት ቤት ውስጥ የምንጠቀመው ማቴሪያል እንደሱ አይደለም ማለት ነው ኦኬ question number 19 which of the following is wet voltaic cell ወይንም ፈሳሽ የሆነ ባትሪ ብለን የምንጠራቸው የትኞቹ ናቸው A ሊክላንች ሴል ድራይ ሴል ማለት ነው B ሴል ዩዝድ ኢን ኤሌክትሮኒክስ
ይሄኛው ብዙ ጊዜ በቤታችን የምንጠቀም ስለሆነ ፈሳሽ የሚባል አይደለም። ሲ ሴል ዩዝድ ኢን ሞባይል ቴሌፎን፣ ይሄም ፈሳሽ አይደለም። በእጃችን የምንጠቀም ውስጥ ያለው ፈሳሽ አይደለም፣ ዋክስ ነው። ዲ ሊድ ስቶሬጅ ሴል ይባላል። ይሄ ካር ባትሪ ከሁሉም ፈሳሹ ባትሪ ነው ማለት ነው። ይሄኛው 35% ባይማስ ኦፍ ሰልፈሪክ አሲድ ሶሉሽን ውስጥ እዛ የሚገባው ማለት ነው እና መልሱ ዲ ነው ማለት ነው።